አሁንም ጌታ ሆይ ቃልህን ደግሞ እንድትነግረን በመንፈሳ አማካኝነት እያንዳንዳችንን በሚያንጽ በሚያጽናና በሚገስጽ በሚመክር በሚመልስ ቃል ወደ ያንዳንዳችን እንድትመጣ ሀይል ያለው ቃል እያንዳንዳችንን እንዲያገኘን ራሳችንን ላንተ ሰጠነ እኔንም ታናሹን ሰው ባሪያህን አልፈ እንድትናገርብኝ እግዚአብሔር ሆይ አንተ የተናገርከው ቃል እንዲሆን እኔ ሳይሆን አንተ የተናገርከው ደግሞ ሄዶ በሰዎች ወት ስራ የሚሰራ ያ ያው ነው የሚሰራ የተባለው ቃለ ጉልበት በሰዎች ወት እንዲሰራ ጸለይኩኝ ሁሉ ለታመኑጆች አደራ አሳልፈ ሰጠው በጌታ በኢየሱስ ክርስቶስ ስም አሜን እሺ እግዚአብሔር አምላክ የተመሰገነ ይሁን ዛሬ ደግሞ እንዲህ አይነት ጊዜ ሰጥቶናል በእውነት በጣም ነበረ በቃ እዚህ አዳራሽ ውስጥ ያው እንደምታውቁት እንግዲህ ማንም የለም ፓስተር ሬንዲ እና እኔ ብቻ ነን እና እኔም በቃ እንደፈለግኩ ይሆንኩ ነበር ሳመልክ የነበረው እግዚአብሔር የተባረከ ይሁን እና ሁላችሁም በቤታችሁ እንደሱ እንደነበረ አምን በጸሎቱም በጣም ድንቅ የጸሎት ጊዜ ነበር እግዚአብሔር የባርካቸው በጸሎት የመራንም ወንድማችን ተዋበንም ፓስተር እንዲንም ጌታ ይባርካቸው አሁን ደግሞ ዘላለማዊ የሆነውን ሁሉን እግዚአብሔር የፈጠረበት አለማትን የፈጠረበት ቃሉ ይላል በቃሉ ደግሞ አሁን ይናገረናል መነሻ የሚሆነኝ ቃል የማነበው ማቴዎስ ምዕራፍ አምስት ቁጥር ሶስት ጀምሮ ያለውን አነባለሁ ማቴዎስ ምዕራፍ አስት ተቁጥር ሶስት ጀምሮ በመንፈስ ድሆች የሆኑ ብፁዋን ናቸው መንግስተ ሰማያት የነሱ ናትና የሚያዝኑ ብፁዋን ናቸው መጽናናትን ያገኛሉና የዋሆች ብፁዋን ናቸው ምድርን ይወርሳሉና ጽድቅን የሚራቡና የሚጠሙ ብፁዋን ናቸው ይጠግባሉና የሚምሩ ብፁዋን ናቸው ይማራሉና ልበ ንጹሆች ብፁዋን ናቸው እግዚአብሔርን ያዩታልና የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል ይሄ ክፍል የተራራው ስብከት ጌታ እንግዲህ የጀመረበት መልእክት ነው ሲጀምር እንደዚህ እንደዚህ የሚያደርጉ ብፁዋን ናቸው እያለ ዋጋቸውን የሰዎቹን የሚያደርጉትን ነገር ይናገርና ደግሞ የሚያገኛቸው ዋጋ አብሮ ይናገራል እኔ ዛሬ በተለይ በጣም የምፈልገው ልናገርበት ቁጥር ስድስት ላይ ያለውን ነው ጽድቅን የሚራቡና የሚጠሙ ብፅን ናቸው ይጠግባሉና የሚለውን ነው መነሻ ሀሳቤ ማለት ነው ርዕስ የምትይዙ ሰዎች ደግሞ የምናገርበት ርዕስ የነፍሴ ረሃብና ጥማት በሚል ነው የነፍሴ ረሃብና ጥማት በሚል ነው የምናገረው ጌታ በዚህ ክፍል ላይ ምን ይላል ጽድቅን የሚራቡና የሚጠሙ የሚል ቃል ይጠቀማል መቼም ስለ ረሃብና ጥማት ሲወራ ቶሎ በልባችን ወይም በአይምሯችን የሚመጣው ምግብና መጠጥ ነው ረሀብ ከተባለ ጥማት ከተባለ ሰው የሚያሰው ይሄንን ነው ግን መጽሐፍ ቅዱስም ይሁን ከመጽሐፍ ቅዱስ ውጪ ባለውም አልፎ አልፎ በምንጠቀማቸው ቃላት ውስጥ እነኚህ ቃላት ለሌላ ከምግብና መጠጥ ውጪ ሲያገለግሉ ይታያሉ በዚህ ክፍልም እንደምናየው ምንን ያሳያሉ ምኞትን ፍላጎትን መሻትን የሰዎችን ጠንካራ ምኞት የሚያሳዩ እንደሆኑ መጽሐፍ ቅዱስን ስናጠና እናያለን እና በዚህ ክፍል ላይ ምን ይላል የተራቡት ነገር አለ ሰዎች እዚህ ጋር ጽድቅን የሚራቡ ይላል የሚጠሙ ይላል ብፁዋን ናቸው ይጠግባሉ ይላል ወገኖቼ ዛሬ አንድ ነገር እንድትፈትሹ በልባችሁ ጠይቃችኋለሁ የህይወታችሁ ረሃብ ነፍሳችሁ ጥማት ምንድን ነው እስቲ ራሳችሁን ፈትሹ ምንድን ነው በህይወታችሁ ጠዋትና ማታ ነፍሳችሁ የታሰረበት ህይወታችሁ የተቋጠረበት ጣዋትና ማታ ሌላ ሀሳብ እንዳታስቡ ወጥሮ የሚይዛችው ነገር ነው እግዚአብሔር ዛሬ ይጠይቃል የነፍስሽ ረሃብ እና ጥማት ነው? ወንድሜ አንተስ የነፍስህ ረሃብ እና ጥማት ምንድነው ይላል እግዚአብሔር ጽድቅን መራብ ይላል የገረመኝ ጽድቅን መራብ እና መጠማት የሚለው ሐሳብ ብዬ ለማየት ስሞክር አመጽ ባለበት ምድር እግዚአብሔርን መፍራት በሌለበት ምድር ሰዎች እንደፈለጋቸው በሚወጡ በሚገቡበት ምድር ጽድቅን የሚራቡ ፍትህ የሚያስደስታቸው ስለ እውነት የሚቆሙ እግዚአብሔር ሲከብር ደስ የሚላቸው ጽድቅ ሲያዩ ቅድስና ሲያዩ ክብር የሚሰጡ ሰዎች አሉ ረሃባቸው እግዚአብሔርን ማክበር የሆነ ረሃባቸው ጽድቅ የሆነ ረሃባቸው ቅድስና የሆነ ሰዎች አሉ ዛሬ እግዚአብሔር የሚጠይቀን ይህንን ነው እኔና እናንተስ የነፍሳችን ምኞት የነፍሳችን ረሀብ ምንድን ነው በጣም ይገርመ የነበረ ትላንትና ወንድማችን ታድ እያጸሌ በቃ በጣም በመድጋግም ሌሎችም አብረው ወገኖቻችን ሲጸልዩ ይሄን ሀሳብ ይጸልዩ ነበርና ወይ ጉድ እል ነበረ በቃ እንደም ቀና እያል ሁሉ ኖቴን እያነበቡ ነው እንዴ እነህ ሰዎች እስክል ድረስ ነበር ይሄ ደስ ይላል ያው ሀሳብ መሆኑን ሲያረጋግጥልን ነው ወገኖቼ እንግዲህ ስለ ነፍሳችን ረሃብና ጥማት ስናወራ ግድ በአፋችን የምንናገረው አይደለም ይሄንን ማረጋገጫ ይሄንን ለነግራችሁ ወዳለሁ አንዳንዴ እግዚአብሔር እንደምንራብ ጌታን እንደምንጠማ የእግዚአብሔር ነገር እንደምንራብ እንናገራለን ግን በትክክለኛው የህይወት ሚዛን ስንፈተሽ እንደሱ ሆኖ የማይገኝበት ጊዜ አለ ሚዛን አለው አያችሁ ለእያንዳንዱ ነገር አንድን ነገር እወዳለሁ ስትሉ መውደዳችሁን የምትገልጡበት ፕራክቲካል የሆነ ህይወት እራባለሁ ካላችሁ ስትራቡ የሚሆን ነገር አለ እጠማለሁ ስትሉ ደግሞ የምታደርጉት ነገር አለ እንጂ ዝም ብሎ በአፍ ወዳለሁ እራበዋለሁ እጠማዋለሁ ስላል ብቻ አይደለም ማለት ነው ዳዊት ስለዚህ ምን ብሏል ዳዊት በመዝሙር ስሳ3 ቁጥር 1 ላይ እንዲህ ብሎ ነበረ መዝሙር 63 ቁጥር 1 አምላኬ አምላኬ ወደ አንተ ገሰግሳለሁ ነፍሴ አንተን ተጠማች ስጋዬም አንተን እንዴት ናፈቀች እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደሱ ውስጥ ተመለከትኩኝ ይላል ይሄ ክፍል በጣም በጣም የዳዊት መሰረታዊ የህይወት ፍላጎት ምን እንደሆነ የሚያሳይ ነው አምላኬ አምላኬ ወደ አንተ ገሰግሳለሁ ይልና ነፍሴ አንተን ተጠማች ስጋዬስ አንተን እንዴት ናፈቀች ይላል እንጨትና ውሃ በሌለበት በምድረ በዳ ክብርህንና ኃይልህን አይዘንድ እንዲሁ በመቅደስ ውስጥ ተመለከትኩ ይላል ይሄን ቃል ሲናገር መዝሙረኛው በምን አይነት ሁኔታ ውስጥ እንደነበረ ከላይ በትንንሹ የተጻፈው ስታነቡ በኤዶሚያስ ምድረ በዳ ሳለ የዳዊት መዝሙር ይላል በኤዶሚያስ መድረበዳ በረሃ ውስጥ እያለ ነው ይህንን መዝሙር ዳዊት የዘምረው ይላል የገረመይ ምንድን ነው ወይም ብዙ ሰዎች ይሄንን ክፍል ቀስ ብላችሁ ስታጠኑ የሚያስደንቃቸው? ይሄ እንጨትና ውሃ የሚለው ቃል ዛፍና ውሃ ነው የሚለው በሌሎች ትርጉሞች ስታው ዛፍ የለም ውሃ የለም ምድረ እንደሚታወቀው እና እዛ በረሃ ውስጥ የፀሐዩን ሀሩር አስቡት ሰዎች በቃ በዛ ውስጥ ሊያልፉበት የማይችሉት ከባድ ምድረ በዳ ነው ምናልባት ይሄንን መዝሙር የዘመረው ከሳኦል እየሸሸ ሲሄድ ነው መጽሐፉ ዳየት ከሳኦል በሸሸ ጊዜ ወደዚህ ምድረ በዳ ውስጥ እንደሄደ የሳሜል መጽሐፍ ታነባላችሁ እና እዛ በረሃ ውስጥ ሆኖ ነው ተሰዶ ነው አስቡ ደስ የሚያሰኝ ነገር የለም በረሃ ነው ፀሐይ ከላይ በጣም የሚገርፈው ሰዓት ውሃ የሌለበት በረሃ ውስጥ እየሄደ ግን ዝማሬ ይዘምራል የሚዘምረው ምን እያለ እንደሆነ ታውቃላችሁ አምላኬ አምላኬ ወደ አንተ ገሰግሳለሁ ነፍሴ አንተን ተጠማች ስጋ ሳንተን እንዴት ናፈቀች ዛፍና ውሃ እንጨትና ውሃ በሌለበት ምድረ በዳ ክብረህንና ኃይልን አይዘን እንዲሁ በመቅደስ ውስጥ ተመለከትኩኝ ይላል ይሄ ለብዙዎቻችን ቻሌንጅ ነው አያችሁ እግዚአብሔርን በዚህ ልክ ማምለክ ምን ፈጽሞ በማይመች የህይወት ጎዳና ውስጥ በረሃ ውስጥ ሆኖ ውሃ የሌለበት ዛፍ የሌለበት ሰው ውሃና ዛፍ በሚፈልግበት ጥላ በሚፈልግበት ምግብ በሚፈልግበት በረሃ ውስጥ ሆኖ እኔ ረሃቤ እግዚአብሔር ነው ይላል ጥማቴ እግዚአብሔር ነው ይላል እስቲል በረሃ ውስጥ እየሄድኩኝ እኔ እሱን ካገኘው በረሃው ምንም አይደለም ይላል እህቴ ዛሬ ረሃብሽ ምንድነው ይልሻል እግዚአብሔር የዳዊት ረሃብ እግዚአብሔር ራሱ ነበረ ግንዳዊት አንድ ነገር የሚነግር ነገር አለ ከዚህ ክፍል ጋር ጎሎ ጎን ቀስ ብለን እንድናየው የምፈልገው በተለይ ቁጥር አንድ ላይ ያለውን ምን ይላል አምላኬ አምላኬ ወደ አንተ ገሰግሳለሁ ይላል ወደ ተራብኩት ነገር ወደ ተጠማሁት ነገር እገሰግሳለሁ ይላል ይሄ እገሰግሳለሁ የሚለው ሀሳብ አሁን ግልጽ በሆነው አማርኛ ወደዛ ነገር መሮጥን መሄድን ነው የሚያሳየው ገሰግሳለሁ የሚለው ነገር ግን ዳዊት በዚህ ክፍል ላይ እያለ ምንድ ነው እግዚአብሔርን እፈልገዋለሁ ነው የሚለው እሱን ለማግኘት ጠዋትና ማታ የሚደረገውን ሁሉ አደርጋለሁ ለምን ረሃብ አለኝ ጥማት አለኝ እግዚአብሔርን እራበዋለሁ እጠመዋለሁ ይላል ወገኖቼ ዳዊት ይህንን የሚለው ዝም ብሎ አይደለም የእግዚአብሔር ማንነት ገብቶታል በህይወቱ እግዚአብሔር ካለ ሌላው ነገር ሁሉ ምንም እንዳይደለ እግዚአብሔር አንደኛ በህይወቱ ስለሆነለት ይሄንን ይዘምራል በመዝሙር አርባ ሁለት ቁጥር አንድ ላይም እንደዚህ ብሎ ተቀኝቷል አርባ ሁለት ቁጥር አንድ ምን ይላል ሃሌሉያ ዋላ ወደ ውሃ ምንጭ እንደምትናፍቅ አቤት ነፍሴ ወደ አንተ ትናፍቃለች ነፍሴ ወደ ህያው አምላክ ተጠማች መቼ ደርሳለሁ የአምላኬን ንስፊት መቼ አያለሁ አል ይችላል መቼ አያለሁ መቼ ነው የምደርሰው ብላ ዋላ ወደ ውሃ ምንጭ እንደምትናፍቅ ይላል በበረሃ ውስጥ ያለች አንድ ዋላ ወይም ዋሊያ ውሃ ከተጠማች የተኛውንም ተራራ እየዘለለች የትኛውንም ገደል እያቆራረጠች ውሃ ወዳለበት ስፍራ ትሄዳለች በቅዋጋ ከፍላ ውሃውን እስከታገኝ ድረስ አትቆምም በእርግጥ እግዚአብሔርን የሚራቡና የሚጠሙ ሰዎች እንዲህ ናቸው እግዚአብሔርን ይፈልጋሉ እግዚአብሔርን ለማግኘት ይገሰግሳሉ በጸሎት የሚገሰግሱ ቃሉን በመፈለግ የእግዚአብሔርን ነገር የሚናፍቁ ከሰዎች ጋር ሲያወሩ ሌላ ወሬ የሌላቸው አምላካቸው ረሃባቸው የሆነ አምላካቸው የእርካታቸው ምክንያት የሆነ ንግግራቸው ሁሉ እግዚአብሔርን ማክበር የሆነ ሰዎች በእርግጥ እነሱ እየተራቡ ናቸው ራብን ለማረጋገጥ ምን ምን ታረጋግጣላችሁ መሰላችሁ ጸሎታችሁ ምንድን ነው ው ይሄ ነው አንዱ ጸሎታችሁ ረሃባችሁን ያሳያል ተንበርከካችሁ ካችሁ ሁሉ ማት ጸሎት ምትድ በሌሊት ተንበርክ በቀን ተንበርክ መንገድ ላይ እየሄዳችሁ ሁሉ የምትጸሉ ጸሎት ነው እሱ ረሃባችሁን ያሳያል ሌላው ምንድን ምንድነው ሰዎች ሰው በልቡ ሞልቶ ከተረፈው ነው አፉ የሚናገረው አለ ስለዚህ ሰዎች ዝም የሚያወሩላችሁ ወሬ ውስጣቸው የሞላው ነ ያ ምን ማለት ነው የነፍሳቸው ረሃብ የነፍሳቸው ጥማት ህይወታቸው የምትገሰግሰው በዛ ህይወት አቅጣጫ ነው አንዳንድ ሰው እግዚአብሔርን እራባለሁ ይላል እንጂ ሀያ አራት ሰዓት የሚያወራላችሁ ፖለቲካ ነው በቃ እግዚአብሔራዊ የሆነ ነገር አይደለም ከአንድ በቱ የሚወጣው በቃ በተለያየ መንገድ ከእግዚአብሔር ውጭ የሆነ ይህን ስል እንደው ስለ ምድራችን ስላለንበት ሁኔታ ምና ምንም ማውራት የለብንም ማለት አይደለም ግን በቃ እግዚአብሔርን በማያከብር መንገድ የሚያወሩ ሰዎች ያጋጥሟቸዋል ሌላዎቹ ደግሞ ስለ ምድራዊ ኑሮ በቃ እንዲሆነ እንዲተገኘ እንዲተደረገ እንዲተገዛ እንዲተሸጠ ይሄንን ጠዋትና ማታ የሚያወሩ ሰዎች የልባቸው ናፍቆትና ረሃቢያ ነው ጊዜያቸውን ጉልበታቸውን ገንዘባቸውን የሚያውሉሉት ነገር ያ ነው ጊዜያችሁንስ አንዳንድ ሰው ለእግዚአብሔር ነገር ጊዜ የለውም ግን እግዚአብሔር እንራባለሁ ይላል ጸሎት በትክክል እንኳን መጸለይ አይፈልግም ግን እኔ በቃ ጌታም ማገልገል ነው ብነው ይሄ አይሆንም የነፍስ ረሃብ ከሆነ ጊዜ ለእግዚአብሔር ይሆናል የምትኖርለት ዓላማ እሱ ይሆናል ለምን ማቴዎስ 6 1 ላይ መዝገብህ ባለበት ልብህ ደግሞ በዚያ ነው ይላል መዝገብህ ባለበት ልብህ በዚያ ነው አካውንት ባለበት ልብህ ያለበት ቦታ አንተ ትገኛል ሁሌ በቃ ናፍቆት ቁጥር እዛ ነው እግዚአብሔርን ከሆነ የምትራበው በእርግጥ እግዚአብሔርን ከሆነ ረሃብሽ እዛ ቦታ ትገኛለሽ እና ዳዊት አንተን ነፍሴ ተጠምታለች በተለይ ይህንን ሳነሳ ሁሌም እኔ ሳነሳው በጣም ደስ የሚለኝ እግዚአብሔርን በትክክል የተራበሰው በመጽሐፍ ቅዱስ ውስጥ ካየኋቸው ሰዎች እያሱን አንዱ ነው እያሱ ብዙ ሲፎክር እንደው እኔ ጌታን በጣም ነው የምወደው እንደ ጌታ ነገር አይሆንልኝም ሲል ብዙ አታውትም ግን መጽሐፍ ቅዱስ አንድ የጻፈለት በጣም አስደናቂ ነገር አለ ዘጻት 33 ቁጥር 11 ላይ ያለው ቃል በደንብ አድርጎ ለእግዚአብሔር ያለውን ረሃብና ጥማት የሚገልጽ ሀሳብ ነው ዘጻት ምዕራፍ 11 ላይ እንዲህ ይላል ሶሪ ዘጻት 33 11 ላይ እንደዚህ ይላል የእግዚአብሔርም ሰው ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ሙሴም ወደ ሰፈሩ ይመለስ ነበር ነገር ግን ሎሌው ብላቴና የነዌ ልጅ እያሱ ከድንኳኑ አይለይም ነበር ይላል ሁሌም ይገርመኛል ይህን ክፍል ሳይ ለምንድነው የሚገርመኝ እያሱ በዚህ ክፍል ላይ የተሰጠውን ሹመት የተሰጠውን ምንም አይነት ነገር የምታውት ነገር የለም ሙሴ ስር ከመከተል ውጭ ግን ብዙ ጊዜ ሰዎች ደግሞ የራሳቸው የሆነ ሮል ሞዴል አላቸው የራሳቸው የሚከተሉት ከፊታቸው የሚሄድ ሰው አለ የሙሴ በቃ እያሱ ነው እያሱ የሙሴ የእያሱ ሮል ሞዴል ሙሴ ነው ስለዚህ ሙሴ የሚያደረገውን ነው ማድረግ ያለበት እንጂ ኤክስፔክት የሚደረገው ከሙሴ በላይ የሆነ ነገር እንዲያደር አይጠበቅበትም ሙሴ መጥቶ ከእግዚአብሔር ጋር አወራ ይላል ይሁ ተእግዚአብሔር ጋር ያወራል ሙሴ ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከእግዚአብሔር ጋር ያወራል ከዛ አገልግሎቱን ይጨርሳል እና አሮንን ያሰማራል ጥናውን ያጥናሉ መስዋዕት የሚቀርበውን ያቀርባሉ ሁሉን ነገር ከጨረሱ በኋላ ሙሴ የቤተሰብ ህይወት አለው ወደ ሚስቱና ወደ ልጆቹ ልክ ሰዓቱ ሲጨርስ ይሄዳል እያሱ አሄድም በጣም ልቤን የነካኝ ነገር እንዴ ምን ያደርጋል ስትሉ ከድንኳኑ አይለይም ይላል እዛ ምን ይሰራል ድንኳን ውስጥ ብላችሁ ከጠየቃችሁ ቁጥር ሰባት ላይ እዛው ምዕራፍ 33 ቁጥር ሰባት ላይ እንዲሚል ቃላል ሙሴም ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበር ከሰፈሩም ራቅ ያደርገው ነበር የመገናኛውም ድንኳን ብሎ ጠራው እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር ሙሴም ወደ ድንኳኑ በሄደ ጊዜ ህዝብ ሁሉ ይነሱ ነበር ይለ እግዚአብሔርን የፈለገ ሰው እዛ ሄደው ከሰፈር ውጭ ነው ይሄ ቦታ መዝናኛ የለውም እዛ ከሄዳችሁ ጨዋታ ጊዜ የለም እንደ ልብ የሚበላም ፋሚሊ ምን ምትሉ ጊዜ አለ ብቻውን ራቅ ያለ ሰፈር ለብቻው የተመደበለት ነው የመገናኛው ድንኳን ተብሏል መጽሐፉ ምን ይነግረናል መሳላችሁ እግዚአብሔርን የፈለገ እግዚአብሔርን የተራበ እግዚአብሔርን የተጠማ እዛ ሄዳል አለ ስለዚህ እያሱ ሌላ ረሃብ የለውም ስለዚህ እዛው ይውላል እዛው ያድራል ቤተሰብ አደለም በቃ የሱ የጓደኛ ጊዜ ከጓደኞቹ ጋር የሚጫወትበት ምና አይደለም የነፍሱ ረሃብ እንደ ሙሴ እግዚአብሔርን ማዋራት የነፍሱ ጥማት የሰራዊት ጌታ እግዚአብሔርን ማክበር ማስደሰት ነው እዛ ተደፍቶ ይውላል አባቴ ይላል እኔንም እንደ ሙሴ ያናግረኝ ይላል አንተ ታላቅነ ክብርህ እኮ ሰማያትን የሸፈነን ይላል መገናኛው ን ድንኳን ውስጥ ደመናው ሲሞላ ያያል እዛው ቁጭ ብሎ ወገኖቼ የተራባችሁት ነገር ካለ የሰራዊት ጌታ እግዚአብሔር እንዲህ ይላል ትጠግባላችሁ ግን ምንድን የተራባችሁት ሀሌሉያ እያሱ በዛው ከመሆኑ የተነሳ ይህን ተናግሮ ያውቃለው ከዚህ በፊት እኔ በምን በቃ በተለይ እግዚአብሔር አገልጋይን ይሾማል የሚለው በትክክል ያየሁት በእያሱ ህይወት ነው ከእያሱ ይልቅ ኳሊፋይድ የሆኑ ሰዎች ሰባው ሽማግሌዎች አሉ እዛ ስለ መቅደስ ስርዓት የሚያውቁ ህዝብ እንዴት ማውጣት ማግባት እንዳለባቸው የሚያውቁ ስለ ሊደርሺፕ ጥሩ ዕውቀት ያላቸው ስለ ማኔጅመንት ጥሩ ዕውቀት ያላቸው በጣም የተማሩ ትልልቅ ቦታ ያሉ ሰዎች አሉ ግን እግዚአብሔር መጣና ሙሴን እንደማይገባ ከነገረው በኋላ እንዲ ሂድና በነዌ ልጅ በእያሱ ላይ እጅህን አኑርና ክብርህን በእሱ አኑርበት ከአንተ በኋላ የእስራኤል መሪ እሱ ነው አለው ከአንተ በኋላ ህዝቤን ይዞ ከነአን የሚገባው እሱ ነው ለምን ሲለው ተርቦኛል ተጠምቶኛል እኔ ነኝ ረሃቡ እኔ ነኝ ጥማቱ ስለዚህ እኔ ደግሞ እሱን ነው የምፈልገው ለክብር ብሎታል ከዚህ የተነሳ እያሱ ለእስራኤል መሪ ሆኗል ወገኖቼ እግዚአብሔርን የምትራቡና የምትጠሙ ከሆናችሁ እግዚአብሔር ይፈልጋችኋል መቼም ቅድም እንዳልኩት ረሃብና ጥማት የሚለውን መጽሐፍ ቅዱስ በተለያየ አገላለጽ ይገልጠዋል። ግድ ስለ ምግብና ውሃ ብቻ አይደለም በተለይ አሞጽ ምዕራፍ 8 ቁጥር 11 ላይ እንደዚህ የሚል ቃል አለ አሞጽ ምዕራፍ 8 ቁጥር 11 እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል እግዚአብሔር እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም ይላል ከባህር እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቀበጀበዛሉ። የእግዚአብሔርን ቃል በመሻት ይሯሯጣሉ አያገኙትምም በዚያ ቀን መልካሞች ደናግል ጎበዛዝትም በጥም ይዝላሉ በሰማሪያ ኃጢያት የሚምሉም ዳንሆይ ሆይ ያው አምላክህን ደግሞ ያው የቤርሳቤህ መንገድ ብለው የሚሉ እነሱ ይወድቃሉ ደግሞም አይነሱም ይላል ይላል እና በዚህ ክፍል ላይ በምድር ላይ ረሃብን የምሰድበት ዘመን ይመጣል ብሎ እንጀራን ከመራብ ሳይሆን ከእግዚአብሔር ቃል ነው ይራል እና ሰዎች የእግዚአብሔርን ቃል እንዲራቡ ጽድቅን እንዲራቡ እግዚአብሔር ራሱን እንዲራቡ መጽሐፍ ቅዱስ በተለያየ መንገድ ያስቀምጣል ግን ሰዎች በእርግጥ ለእነ ነገሮች ራሳቸውን ሲያስገዙ ይታያሉ ወይ ከተባለ ኢቨን አማኞች ሆነን በሌሎች ነገሮች ረሃብ ስንያዝ ይታያል በሌሎች ምኞቶች ስንያዝ ይታያል ዛሬ ስለዚህ እግዚአብሔር ረሃባችንን እንድንፈትሽ ይፈልጋል እግዚአብሔር አምላክ የተመሰገነ ይሁን ረሃባችን ጊዜ ከምናጠፋበት ነገር ሁኔታ ይወሰናል አንዳንዴ ጊዜያችንን የምናጠፋበት ነገር ላይ ቅድም እንዳልኩት አንድ ሰው ለዛ ነገር በጣም ጊዜውን የሚሰጥ ከሆነ ያን ነገር በጣም ይወደዋል ማለት ነው አንዲት የእግዚአብሔር ሴት አንዲት ስትናገር ሰምቻት አለው ልብስ ልገዛ ወደ ቡቲኮች ምናምን ሲሄድ ብላ የተናገረች እግዚአብሔር ሴት ናት ከዚህ በፊት ተናግረ ያሉ አይ ቲንክ እና ሱቅ ሲሄድ ኩኪስ ይሰጡኛል አለች ብ ይሉኛል አለች በጣም በደንብ የተሰራ ነው ሲሉ እኔ አልበላም እላቸዋለሁ አለች እንደ ብ ምን ችግር አለው በጣም ቆንጆ እኔ ነኝ ራሴ ቤት ነው የሰራሁት ምናምን ይሉኛል አይ እኔ የመጣሁት ኩኪ ልበላ አይደለም ልብስ ልገዛ ነው እንጂ ኩኪ እግረ መንገድ አልበላም ምግብ እኔ እግር መንገዴን አልበላም አስቤበት ነው የምበላው እላቸዋለሁ አለች ምንገባኝ እግረ መንገድ በላኸው አስበኸው በላኸው ሰውነት ላይ ውጤት ያመጣል አያችሁ አሁን አንዳንድ ኛ አእምሯችን ላይ ስላላሰብ ነው ዝም ብለን እዛም ጋር ቆንጠር እዛም ጋር የሆነ ነገር ብናር ብንበላ ሰውነታችን እንደ አጋጣሚን የበሉት አይደለም የሚለው ገብቶበታል ስለዚህ ውጤታል በሽታ የሚያመጣ ከሆነ በሽታ ያመጣል ሰውነታችን ወደ ቤሴት እንዲቀየር በጣም እንድንወፍር ሊሆን ሊያደረግ ይችላል በምንም ይሁም ብቻ የሆነ ነገር ለውጥ ያመጣል ሰውነት ላይ እንዲሁ በመንፈሳዊ ህይወት የምንቃርማቸው ነገሮች አሉ የሚገርማቸው በሄድንበት በጆሯችን የምናስገባቸው ከዩቲዩብ ከፌስቡክ ከቲቪው ከሰዎች አብረናቸው ከምንውላቸው ሰዎች በህይወታችን ላይ የሚገቡ ነገሮች አሉ እነሱ ነገሮች ተጽዕኖ አላቸው ውድርንም ነው በቃ ገብተዋላ እስከገቡ ድረስ ህይወታችን ደግሞ የሚያስተናግደው የሰማው ያች በህይወታችን ውስጥ በተለይ ይሄ በአይን በጆሮ የሚገቡ ነገሮች አደገኛ ስለሆኑ ጌታ ራሱ ምን እንደምትሰሙ ተጠንቀቁ ምን እንደምታዩ ተጠበቁ ብሎ አስተምሯል ለምን ከገቡ ውጤት ስላላቸው ነው ስለዚህ አማኝ ሁል ጊዜ ራሱን ሊሚት ማድረግ ምን እንደሚያይ ምን እንደሚሰማ መጠንቀቅ አለበት እሺ በዋናነት እንግዲህ ዛሬ በተለይ አንዳንድ ነጥቦችን መናገር የምፈልገው ጤናማ ያልሆኑ ምኞቶቻችን እና ውጤቶቻቸውን አንዳንድ ነገር ነግራችኋል ምን ችግር አለው ብላችሁ ትሉ ይሆናል እኔ ብመኝ ይሄን ነገር ምንድን ክፋቱ ምንድን ነው ችግሩ ብላችሁ ካላችሁ መጽሐፍ ቅዱስ የሚናገረውን እነግራችኋሉ መጽሐፍ ቅዱስ ውስጥ ስለ ምኞት የኃጢአት ምኞት ክፉ ምኞት ስጋዊ ምኞት ተብለው የተጠቀሱ ነገሮች አሉ እነ ሁሉ በጠቅላላው ጤናማ ያልሆኑ ምኞቶች ብያቸዋለሁ እነህ ጤናማ ያልሆኑ ምኞቶች በአማኞት የሚያመጡት ጠንቅ ወይም ክፉ ነገር ስላለ ነው ጌታ ዝም ብላችሁ እንዳትመኙ ብሎ የሚያስጠነቅቀን እስቲ ከመጽሐፍ ቅዱስ አንዳንድ ነገሮችን እንይ ጤናማ ያልሆነ ምኞት ምን ያደርጋል አንደኛ ስጋዊ ወይም ይሄ ስጋዩ ምኞት የተባለው ነገር ነፍስን ይዋጋል ይላል መጽሐፍ ቅዱስ አንደኛ ጴጥሮስ ሁለት አስራ አንድ አንደኛ ጴጥሮስ ሁለት አስራ አንድ ላይ ነው የሚለው ወንድሞቼ ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ መጠን እለምናለሁ ይላል ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ ይላል አማኝ ዝም ብሎ ስጋዊ ነገር መመኘት የሌለበት ምክንያት ይለናል ነፍሳችሁን ይዋጋል ወይም መንፈሳዊ ህይወታችሁ ላይ አፌክት ያደርጋል መንፈሳዊ ህይወታችሁን ነው የሚለው ተጠንቀቁ ይላል እና መጻተኞች ናችሁ እናንተ እናንተ አገር አላችሁ እናንተ በቃ ዘመናችሁን ሁሉ የምትኖሩበት ሌላ ህይወት አለ እሱን የሚያበላሽ ስለሆነ ተጠንቀቁ ብሎ ያስጠነቅቃል ጨለማ ወደሚደነቅ ብርሃን መታችኋል ይላል ከላይ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት ትነግሩ ዘንድ እንግዶችና መጻተኞች እንደሞናችሁ ይላል ከጨለማ ወደ ብርሃን መታችኋል አሁን ያላችሁት በብርሃን መንግስት ውስጥ ነው ስለዚህ ሄዳችሁ ጨለማ ውስጥ ኩረጃ አትኮርጁ አምጠታችሁ በአዲስ አካል ላይ አሮጌ ነገር አትጨምሩበት አንድ ሰው አንዴ እንዲሁም ሲናገር ሰምቸዋሉ በአዲስ ኮምፒውተር ላይ አሮጌ ሶፍትዌር ዳውንሎድ አታድርጓል ወይም አሮጌ ሶፍትዌር አታድርጉበታለን ያበላሻዋል ይላል አንዳንዶቻችን ብዙዎቻችን በህይወታችን አዲስ ፍጥረት ሆነናል ግን እስቲል አሮጌ ነገር እያመጣን ምንጨምርበት በህይወታችን ላይ እየጎተትን የምናስገባበት ጊዜ ይሄ ለራሳችን ነው ጠንቁ ነፍሳችን ያከሳታል ህይወታችን እንደሚገባው እንዳይራመድ ያደርጋል ስለዚህ ወገኖች ዛሬ እግዚአብሔር የሚለን ነፍሳችሁን ይዋጋሉ አቅም ያሳጣቸዋል ለእግዚአብሔር ነገር እንደሚገባ እንዳትሮጡ ያደርጋቸዋል። ገላትያ አምስት ላይ ብዙ ጊዜ የምንጠቅሰው ቃል አለ በመንፈስ ተመላለሱ ይላል የስጋን ምኞት ከቶ አትፈጽሙ ይላል በመንፈስ ተመላለሱ የስጋን ምኞት ከቶ ስጋ በመንፈስ ላይ መንፈስም በስጋ ላይ ይቀዋወማሉ እርስ በርሳችሁ ትግል አለ ይላል ስለዚህ ምትወዱት ልታደርጉ አትችሉም ይላል ወገኖቼ አንዳንዴ ራሳችን ለስጋችን አቅም የምንሰጠውኛንን ቡስት እናረገዋለን ኃይል እንሰጠዋለን ቻርጅ እናደረገዋለን ከዚህ የተነሳ መንፈሳዊ ህይወታችንን በራሳችን ላይ እንድንሸነፍ ለጸሎት አቅም እንድናጣ ለመንፈሳዊ ህይወት ትግል አቅም እንድናጣ የምናደርገው ራሳችን በራሳችን ነን ስለዚህ እግዚአብሔር ዛሬ እንዲህ ይላል ምኞቶቻችሁን ተጠንቀቁ ቦች አርጉ አለበለዛ ነፍሳችሁ ላይ ከሰዓት ያመጣሉ ህይወታችሁን ይጎዷቸዋል ይላል እግዚአብሔር አምላክ የተመሰገነ ይሁን ሁለተኛው ጤናማ ያልሆነ ምኞት ምን ያደረጋል ብለስን ጠይቀው ህይወታችን ፍሬያማ እንዳይሆን ይከለክላል ይህም ማርቆስ አራት አስራ ዘጠኝ ላይ ተጠቅሶ እናገኛለን ማርቆስ 4:19 እንዲህ ይላል የዚህ ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ ይላል የዚህ ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ ይላል ማርቆስ 4:19 ቃሉን ያንቃሉ ከማለቱ በፊት የባለጠግነት ማታለል እና የሌላው ነገር ምኞት ይላል ይሄ ማታለል የሚለው ገብቶኛል ማታለል ይላል ሰይጣን አታላይ ነው ማታለል ታውቃላችሁ አለ ማታለል የሚባለው ቃል ነገሩ እንደሆነ እርግጠኛ ሆናችሁ አስመስለው ሲያታልሏችሁ ማለት ነው ነገሩ ነው ብላችሁ እርግጠኛ ናችሁ ከሄዳችሁ በኋላ ግን ሌላ ውጤት ስታገኙ ማለት ነው መታለል ማለት አገር ቤት እንደዛ ያረጋሉ ድንገት መርካቶ አካባቢ በተለይ ከሄዳችሁ ወይ እንግዳ ከሆናችሁ ከክፍለ ሀገር ከሄደ ወይ ከሌላም ሀገር ከሄደ ሰው አዲስ አበባም ሆኖ ምን ያረጋሉ ድንገት በቃ ወይን አገኙ ምናምን ነገር ብለው ይላሉ ሌሎች ሰዎች ሲከቡት ይታያል ምድር ሲባል ወርቅ አገኙ ይላሉ ነብረቅረቅረቅ ወይኔ ሲሉ በቃ ተውኝ ከል ምናም ብሎ ሌሎቹን ተጋፍቶ ወይ ወደ እናንተ ይመጣል ምንድን ነው ይህ ወርቅ አገኘው ካላመጣ ነው የሚሉኝ ይላል ወርቅ ነው አሁ እኔ እንጃ እንግዲህ ወርቅ ነው ይላል ከዛ እናንተ ወርቅ አገኘ ብላች በቃ የተወሰነ ብር ወይስጭኝና አንቺ ያዥልኝ ይላል እኔ በቃ ምን ያህል ስጠታ ብለው አንዳንድ ሰዎች በቃ አንድ አምስት መቶ ብር ከስጠሽ በቃ ሶስት መቶ ብር ይላል ወርቁን ያው ያዥ አንቺ መያዥ አርገሽ ይላል እንግዲህ ከዚህ ያደገ ሲስተም ይጠቀማሉ አሳ ጠሬው ነው ወርቁን ይዛ ቤት ስትሄድ በኋላ ሲታይ አርተፍሻል ተታለለች ይባላል ተታለለ ይባላል ይባላል አገር ቤትእዳው በቃ ገንዘብ አገኘውል ብዙ ነገር ነው የሚያደርጉት እንደዚህ ማጭበርበር ማታለል ይሄ የኮረጁት ከሰይጣን ሰይጣን ቅዱሳንን እንደዛ ያርጋል ያታልላል ይሄ ባለ ምኞት ምኛት ማታለል ተብሎ የተጠቀሰበት ያለ ምክንያት አይደለም በሌላም ስፍራ እንደዚሁ አይነት ቃል ተጠቅሷል ኤፌሶን 22 ላይ ይላል ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጊዮን አስወግዱ ይላል የሚያታልል ምኞት ይላል ምን ማለት ነው ብላችሁ ከጠየቃችሁ እንዲህ ነው የሚያረጋው ነገሩን በርቀት ያስቀምጠውና ወይም ከሌሎች ሰዎች እንድታውት ያደርገውና ይሄን ነገር ብታገኝ ህይወት እርክት ይላል ይላል በቃ ይሄን አገኘሽ ማለት አለቀ እንዳንቺ ደስተኛ በምድር ላይ የለም ይላል ስለዚህ ምን ማለት ነው ለሊትም ቀንም እሱን እንድታስቢ ጠዋትና ማታ ያን ነገር ለማግኘት እንድትሮጥ ያረጋሃል ከዛ ስታገኘው ግን ያ የጠበከው ሰላም ያ ነገር የለም አብሮት ከዚህ የተነሳ ምን ተባለ ማጣለል ነው ወገኖቼ እውነተኛው ሰላም ከውጭ ወደ ውስጥ የሚገባ አይደለም ይሄን ብዙ ጊዜ ተነጋግረናል እናንተ በክርስቶስ ያገኛችሁት ሰላም በክርስቶስ ያገኛችሁት ረፍት በክርስቶስ ብቻ የተገኘ ነው ኑ ወደ እኔ አላል እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ከእኔ ተማሩ እኔ የዋህ በልቤም የምትት ነ ብሎ ለነፍሳችሁ ረፍት ታገኛላችሁ አላለም ነፍስህን ማሳረፍ የሚችል የነፍስህን ጩኸት ጸጥ ማሰኘት የሚችል የናዝሬቱ ኢየሱስ እንጂ ያሰብከው ድሪም ካር ያሰብሽው ድሪም ሃውስ እሱን ስላገኘሽ አይሆንም ኢየሱስ የተባረከ ኢየሱስ ላይ እርካ ረሃብህ ጥማትህ የሱ ሲሆን ሌላው ነገር ራሱ መስመር ይዞ ይመጣል እግዚአብሔር አምላክ የተመሰገነ ይሆን ማታለል ነው ይላል ስለዚህ ፍሬያማ እንዳይሆን ያንቋል ይላል ይሄግዲህ የዘሪው ምሳሌ ላይ እየተጠቀሰ ቃል ነው ያነበብኩት አንዱ በመንገድ ዳር ወደቀ ይላል አንዱ በጭንጫ መሬት ላይ ወደቀ ል አንዱ መካከል ወደቀ ይል አንዱ በመልካም መሬት ወደቀ ይል በተለይ የፈለግኩት አሁን በእሾው መካከል የወደቀው ነው የሚገርማቸው ይሄ ሰው ወደ ሰው ሲተረጎም የአቀባበል ችግር የለበትም በትክክል ነው የሰማው ወንጌሉን የስተት ትምህርትም የሰማ ሰው አይደለም እውነተኛውን ቃል የሰማ ነው ቃሉን ፍሬያማ ለመሆን ዝግጅት ነበረው በጥሩ መሬት ላይ ነው የወደቀው መብቀል ጀምሯል በቃ እየበቀለ ነው ከዛሬ ነገ ፍሬያማ ሊያወጣ ተብሎ ብርግብርግ እያለ እየሄደ እያለ ግን እሱ ያላወቀው የእግዚአብሔርን ነገርና ሌላ ሀረም የሆነ አብሮ ሊያሳድገው የማይገባውን ነገር መልካም ነው በሚል ሰበብ አብሮ አሳደገ ይሄ ለስጋ ያስፈልገኛል ይሄ ለመንፈሳዊ ብሎ ራሱን ለሁለት ከፍሎ አብሮ አሳደገ ከዛ በኋላ ጥቂት እንደሄደ ይሄ እሾህ ይለዋል በሌላውም ክፍል ላይ መጽሐፍ ቅዱስ ምንድን ነው ብሎ የሚለው ነፍሳችሁን ከሚዋጋው ከንደዚህ ከእንደዚህ አይነት ነገር መጠበቅ አለባችሁ ብሎ በሌላም ክፍል ላይ ይናገራል እና መቶ ቾክ አረገው ይላል አነቀው ፍሬያማ እንዳይሆን ከለከለው ና ካልተዘራበት ዘርኩል ሆነ በቃ ምንም እንዳልተዘራበት ሰው ሆነ ሚስጥሩ ሲባል አብሮት ያሳደገው ሾኖ ሚስጥሩ ምንድን ነው ብሎ ጌታ ሲነግረን ያነቀው የዚህ ምድር የባለጠግነት ማታለልና የሌላው ነገር ምኞት ነው ይላል ወገኖቼ አማኝ ይሄንን በደንብ ማወቅ የሚገባው አንድ ምንድን ነው የምድር ኑሮ ያልፋል ይሄንን አማኝ ማወቅ አለበት ይሄን ስንናገር አንዳንዴ ቀልድ ነው መቼ የምናውቀው ነገር ነው ግን ፕራክቲካል በህይወት ስንፈተን አናቀው ብዙ ሺህ አመት ምን ነው ምን መስለው ብዙዎቻችን እዚህ ምድር ላይ ግን የምንኖርበት ዘመን አጭር ነው እግዚአብሔርን አክብረን ለማለፍ ነው ረሃብና ጥማታችን ሊሆን የሚገባው እንጂ በምድር ላይ ሀውል ታቁመን በምድር ላይ ሌገሲ አስቀምጠን መሄድ አይደለም ታርጌታችን መሆን ያለበት እኛ አገራችን በሰማይ አለ ይው እዚህ ምድር አንዳንድ ሰው በሌሊት ተነስቶ ፋይፍ ኢን ሞርኒንግ ተነስቶ እንደገና ማታም እስከ ስንሳት ድረስ ሰርቶ በቃ ትወኒፎር ሰበን መስራቱ ብቻ ሳይሆን አቅም እስኪያጣ ህይወቱ እስኪጎዳ ድረስ ለምድር ነገር ሮጦ ግን ቢሞት በሰማይ አይጠየቅም ስለዛ ነገር አያስደነግጥም በቃ በመጠኑ በአቅማችን ልንሰራ የሚገባውን ሰርተን እግዚአብሔርን ለማክበር ነው መሮጥ ያለብን በቅርብ ከአንድ ወገኖቼ ጋር እጫወት ነበር እና አንዴት እህት እያወራችኝ በጣም አስደንግጦ ነበር ፊሊፕ ነገር ነች አለች እና እዚሁ ከተማ ነው አብረን ነው የምንሰራዋለች ሆስፒታል አካባቢ እና በጣም ነው የምትሰራው በቃ አስራ ስድስት ሰዓት ምናምን ነው የምትሰራዋለች እና አገሯ ቤት ሰርታለች እንደገና እዚህም ቤት ገዝታለች መኪና ገዝታለኝ ምናም እና አሁን የእሷ ስራ ብላችሁ ካያችሁት እንደዚህ ሊያደርግ የሚችል አይደለም በኖርማል ከሰራች ግን ኦቨር ስለምትሰራ ያንን አድርጋለች አገር ቤት ግን እሷም በጣም እስኪ ጎዳት ከዛ ስራ እየተሰራ ያኛውን ሰው እያበላሹ ብለው አስቀመጡላታለች ምግቡን አብሊው ሰውየውን ብለው ጓደኞቿ ሄዱ እሷ እንደዚህ እንቅርፍተኝታ ለች ከዛ ሲመጡ አልተነሳች አንቺ አብሌው ሰዓቱ ሄዷል ብለው ሲገፋት ዝርግፋለች ሲያዋት የለችም ሞታለች አለች አሁን ይሄ ምን ይባላል ለፍታ ሮጣ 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 ሞታች መጨረሻ ላይ አንድም ነገር ይዛ አትሄድም እንዲህ አይነት ላይፍ አትኖሩ ወገኖች እኔ ስራ አትስሩ አይደለም ስራ ካልተሰራ እንደማይኖር እናንተም ታውቃላችሁ ግን ነገርን ሁሉ በልክ አድርግ ይላል መጽሐፍ ቅዱስ በመጠን ይላል በቃ ሰውነት ራሱ እኮ ያወራል ይናገራል እኮ ከተወሰነ በላይ ከሄድ ራሱ ድምፅ ማምጣት ይጀምራል እንደዛ እስኪሆን ድረስ ማድረግ አይገባም እግዚአብሔር ረሃቡ የሆነ ሰው ለእግዚአብሔር ነገር ጊዜ አለው ኢየሱስ የተባረከ ይሆን መቼም በዚህ ነገር ሰለሞን ነግሮናል እንደ ሰለሞን የነገረን የለም መጽሐፍ ቅዱስን ስናጠና ከንቱ ነው አለ እንዲውም አንዴ ከንቱ ነው የሚለው ራሱ አልበቃ ስላለን የከንቱ ከንቱ ከንቱ ነው ብሎ እንደገና ከንቱ ከንቱ ብሎ ይጨምርልናል እንደሱ ሱ ያየ ማን ነው በወርቅ የበላ በወርቅ የጠጣ ማንካና ሰሃኑ በሰለሞን መቅደስ ሰለሞን ቤት እንግድነት ከሄዳችሁ እኮ የወርቁ ማንካና የወርቁ ሹካ ነው የሚባለው በወርቅ ሰሃን እኮ ነው የምትበሉት መቀመጫዎች እኮ ከወርቅ የተሰሩ ናቸው ዙፋኑ ከወርቅ የተሰራ ነው የሰለሞን ዘበኞች ጋሻ የሚይዙት እኮ የወርቅ ጋሻ ነበር ሰባት መቶ የወርቅ ጋሻ የሚይዙ ይላል ሰለሞን የፈረሶች ከተማ የነበረው ሰው ነው ጌታ ራሱ እንኳን ሲናገር ሰለሞን እንኳን ብሎ ነው የምድር አበቦቹን ምሳሌ የሰጠው ያጌጠ ያማረ ከዳር እስከ ዳር በጥበቡ ነገስታት እየመጡ የሚሰግዱለት ክብር የሚያመጡለት ሰው ነበር ግን ከንቱ ነው ብለዋል ምድር ላይ መጣበቅ ለዘላለም እንደሚኖር ሰው ስታክ ማድረግ አይገባም እግዚአብሔርን ማክበር ረሃባችን ሊሆን ይገባል ሌላው ሶስተኛው የእግዚአብሔር ቃል የነገረን ስለ ምድርና ስለ ስጋ ምኞት መመኘት ዓለማዊነት ነው ብሎናል አማኝ እንዲህ ሊያደርጋ አይገባውም ማለት ነው ዓለማዊነት ነው አንደኛ ዮሐንስ ሁለት ላይ እንዲህ ይላል አንደኛ ዮሐንስ ሁለት አስራ አምስት ዓለምን ወይም በዓለም ያሉትን አትውደዱ በዓለም ያለውም ሁሉ እርሱም የስጋ ምኞት የአይን አምሮት ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ይላል እና አለም ምኞቱም ያልፋሉ ይለናል ዝቅ ብሎ ያልፋል ነው የሚለው አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ወገኖቼ ይሄ አማኝ ሊገነዘበው የሚገባ እውነት ነው ዓለም ምኞቱም ያልፋሉ እግዚአብሔርን ፈቃድ የሚያደርግን ለዘላለም ይኖራል ይላል በአለም ያለውን ወይም አለምን አትውደዱ ብሎ ምንድን ነው ያለን በአለም ያለው ማለት የስጋ ምኞት ይላል የአይን አእምሮት ስለ ገንዘብ መመካት ከአለም ስለሆነ እንጂ ከአባት ስላልሆነ ማንም አለምን ቢወድ የአባት ፍቅር በርሱ የለም ይላል እነኚህን ነገሮች እየወደደ በምድር ላይ ራሱን ለማስጠራት ሀብት ንብረት ለማከማቸት ትልቅ ሰው ለመባል እየታገለ እግዚአብሔር ወዳለሁ ቢል አ ይላል መጽሐፍ ቅዱስ ውሸትህን ነው አንተ እግዚአብሔርን የምትወድ ከሆንክ እግዚአብሔርን ለማክበር ነው መታገል ያለብህ የእግዚአብሔርን ፈቃድ ለማድረግ ነው መትጋት ያለብህ ብሎ ያስቀምጣል ወገኖቼ ዛሬ ነፍሳችሁ የተያዘችበት ነገር ምንድን ነው ዳዊት በነገራችን ላይ ሁሌም ቀስ ብላችሁ የዳዊት ሚስጥር ምንድን ነው የከበረበት በእግዚአብሔር ፊት የተወደደበት እንደ ልቤ የተባለበት ምናም ብላችሁ ካጠናችሁ የምታገኙት አንድ ነገር ረሃቡ እግዚአብሔር ስለሆነ ነው በተለይ እዛ አስራ ሰባት ላይ ታቃላችሁ አደለ መዝሙር አስራ ሰባት ምንድን ነው የሚለው እግዚአብሔርን አንዲት ነገር ለመንኩት ይላል እሷንም እሻለው በህይወቴ ዘመን ሁሉ በእግዚአብሔር ቤት ኖር ዘንድ ደስ የሚያሰኘውን አይዘን መቅደሱን እመለከት ዘንድ ነው ይላል አንድ ነገር ነውን እግዚአብሔርን የምጠይቀው ይላል ምንድን ነው ዳዊት ስትሉት ከላይ ምንድ የሚለው ሳይቀባ ነው የሚለው ሳይቀባ ከተቀባ በኋላ ንጉሥ ከሆነ በኋላ ምን ይፈልጋል እውነቱ ነው እንዳትል ሳይቀባ ንጉሥ ሳይሆን ዳዊት ምንድ ነው ገንዘብ ነው ስትሉት አደለም ንጉስ መሆን ስልጣን አደለም እስ ምንድን ነው ታዲያ የከበረ ሰው በምድር ላይ ሆነ ዝነኛ መሆን አደለም ምንድን ነው ታዲያ ስትሉት ነገር ነው አለ ምኞቴ እግዚአብሔርን ማክበር በሱ ቤት መኖር በሱ ቤት ተጠዬ መኖር ይሄ ነው የኔ ምኞት አለ አንድ ነገር ለመንኩት እሷን እምሻለሁ በህይወቴ ዘመን ሁሉ በእግዚአብሔር ቤት ኖር ዘንድ ሶሪ ሀያ ሰባት አራት ላይ ነው እግዚአብሔርን አንዲት ነገር ለመንኩት ይላል እሷንምሻለሁ እምሻለሁ በህይወቴ ዘመን ሁሉ በእግዚአብሔር ቤት ኖር ዘንድ ነው ይላል እና ወገኖቼ ረሃባችሁ ያስታውቃል በምንድነው ነው ዛሬ እንቅልፍ የምታጡት ው ሰይጣን አጭበርባሪ ስለሆነ ማስታወቂያ ቀይሮ ነው የሚያመጣ ታውቃላችሁ ብራንድ ይዋሳል ይባላል ሰይጣን እና እናንተ ብራንድ የምታየው ከሆናችሁ ያጭበረብራቸዋል አገር ቤት ይሄ የመጠጥ ማስታወቂያ አንድ ጊዜ ያየውት በጣም የሚያማምሩ ሴቶች በቃ ዝም ብለው እንዲ ሲሄዱ ያሳይና ምናምን ቢራ ምናምን ቢራ ምናምን ቢራ ነው የሚለው እና ቢራና አሁን እቺ የሚያማምሩ ሴቶች ምን አገናኘው ብሎ አንድ ሰው እንዳውም ፌስቡክ ላይ አንድ ጊዜ ለጥፎ ነበረ ያን እነኛን አይነት ማስታወቂያዎች አሳየ ና ከስር ደግሞ አንድ ሰውየ ቱቦ ውስጥ ወድቆ ውሃ ግማሽ ውሃ ሰሮ በ ራሱኔጣ ለ ልብሱ የተፈታታ ሰውዬ ደግሞ ወድቋል ከዛ ይሄኛውን ሰውየ ፒክቸር አነሳውና ያኛውን አድርጎ እነ ፌክ ማስታወቂያ ነው ብሎ ሪል ከስተመሮቹ ግን እነኚህ ናቸው ብሎ ከስር ያሉትን ቱቦ ውስጥ የወደቀው ሰው ማስታወቂያ አድርጓል አሁን ያንን አርጎ ምናምን ቢራቢል ማን ይጠጣለታል ገባችሁ ወይስ ማንዞር ብሎ ያያል ስለዚህ የሆነች ቆንጅዬ ልጅ አስቀምጦ ግን ውጤቱ ቆንጅዬ ልጅ አይደለም የሚያደረግ እዛ ቱቦ ውስጥ ነው የሚወሽቅ ማለት ነው አንድ ያስታውሳለው የህቴ ልጅ እና በጣም ቀርበው ወደው ነው ከቤተሰቦች መካከል አንድ ቤት እንኖር ነበረ አዲስ አበባ እያለው እኔ እዛ መጽሐፍ ቅዱስ ለመማር ሄጄ ከእሱ ጋር አንድ ቤት ነበር የምንኖረው እና እሱ ደግሞ ስራ ይሰራል እና ጎበዝ ነው በትምህርትም ከዛ የሚሰራበት መስሪያ ቤት ፌዴክስ ምናምን የሚባል ነበር ብቻ ሌሎችን መስሪያ ቤት ይሰራ ነበር ፎርሳም ሪዝን አንድ ጊዜ በጣም ብዙ ብር ይከፈልል የሆነ ስራ ስራ ተባለ እና ቢሮ ለራስ በቃ አዲስ ህንፃ ላይ ንከራ ምናምን ምናም ብሎ ገባና ስራውን በደንብ አልነገረኝም እና በቃ ብዙ ብር ነው ክፍያው ብሏል ኦኬ አንድ ቀን ቢሮ ቀጠረኝ ሲሄድ ከላይ እስከታች የውስኪ አይነት ተደርድሯል እንዴ ምንድን ስለው አይ በቃ ይህንን ተወካይ ሆኜ ለተለያዩ እንትኖች ማደል ነው እና ሰዎች ይመጣሉ በመኪና እየጫኑ ይወስዳሉ ምናምን አለ ወይ ጉድ አልኩት ስራሃውን አንተ በጣም የከበረ እንደሆነ ነው ያሰብከው አልኩት መቼም አንድ ስራ ከተሰራ በኋላ ውጤቱ ምን ብሎ ማሰብ ተገቢ ነው ያንተ ስራ ውጤቱ ምን እንደሆነ ልንገር አልኩት እሺ አለ ይውል ይሄ ነገር አሁን ይሄ የምታየው በሙሉ በሚያምር ጠርሙስ የተቀመጠው ነገር ሁሉ ውጤቱ የጎዳና ልጆች ቱቦ ውስጥ የሚያድሩ ሰዎች ሚስቶቻቸውን የሚደበድቡ ባሎች የሚያፈራልህ ነው አልኩት እና በጣም ለብዙ ጎዳና ተዳዳሪነት የሚውሉ ልጆች እያፈራህ ነው ብዬ ስለው እና ይህም ብየው ከሄድኩ በኋላ ከሰዓት ደወለ ሊብርሰ አይ በቃ ያን ስራ እኮ ም ዋለዋ ስለው አእምሮ ን በጥበጠኝ እንዴት አድርጌ ለስራ ከዚህ በኋላ ብለዋል ምን ልነግራችሁ ነው አንዳንዴ ማስታወቂያውን አይታችሁ አትሄዱ ሰይጣን አውቆ በሌላ ማስተዋወቂያ ህይወታችሁን የሚገል ገዳይ የሆነ ምኞት ራሳችሁን በራሳችሁ ትራፕ የሚያደርግ ነገር ሊያመጣ ስለሚችል አማኝ መጠንቀቅ ያስፈልገዋል ለዛሬው የመጨረሻውን ነጥብ እና እሱ ላይ ተናግሬ ኔክስት ዊክ የቀረው ያለን ሌላው በዚህ ምኞት ወይም በዓለማዊው ኑሮ ምኞት ውስጥ መኖር ከእግዚአብሔር ዘንድ ቁጣን ያመጣል ነው የሚለው አራተኛው ቁጣ ከእግዚአብሔር ዘንድ ያመጣል ቆላስያስ ሶስት አምስት ቆላስያስ ሶስት አምስት እንዲህ ይላል እንግዲህ በምድር ያሉትን ብልቶቻችሁን ግደሉ እነዚህም ዝሙትና ርኩሰት ፍትወት ክፉ ምኞት ጣዖትንም ማምለክ የሆነ መጎምጀት ነው በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል ይላል ክፉ ምኞት በህይወት ይዘምትሄድ ከሆነ ቁጣ መጣባል ልጅም ብትሆን ምንድ የሚለው መሰላ በማይታዘዙት ልጆች ይላል ልጅ ሆነ እንኳን ቁጣ መጣባል ተእግዚአብሔር ዘንድ ያጣልሃል በዚህ ነገር ምክንያት ዋጋ ትከፍላለ ስለዚህ ከእንደዚህ አይነት ክፉ ምኞቶች ራቁ ነው የሚለው ወገኖቼ እግዚአብሔር ይቀጣል ደግሞም አሳልፎ ይሰጣል ሁሌም የምፈራው መቼም እግዚአብሔር ሲቀጣ ጥሩ ነው መጽሐፍ ቅዱስ እግዚአብሔር አባት የሚወደው ልጁን ነው የሚቀጣ ይላል ግን አሳልፎ ከሰጠ ነው መጥፎ አንዳንድ ሰዎችን ለፈቃዳቸው ተዋቸው ይላል መጽሐፍ ቅዱስ ለፈቃዱ አሳልፎ ተው ይላል ይሄ ነው በቃ መጥፎው ነገር አንዳንድ ሰው ክፉ ነገር እያደረገ ለፈቃዱ ከተቶ ያን ነገር እንደ ጽድቅ ያ ነገር እንደ ትክክል እየመሰለውን እስከ መጨረሻው ጥፋት ይሆናል ያው በአንዳንድ ሰዎች ህይወት ያለ ምኞት የዲያብሎስ ምኞት ነው በነገራችን ላይ እነኚህ ነገሮች ሁሉ መነሻቸው ሰይጣን ነው ለምን እኛን ከመስመራችን ለማስቀረት ስለሚፈልግ ነው እዛ ዮሐንስ ስምንት ላይ ጌታ ተናግሯል አይደለም ዮሐንስ ወንጌል ምዕራፍ ስምንት ላይ እኮ ይሄንን ብሏል እሱን ክፍል ባነበው ደስ ይለኛል እነኛ ፈሪሳውያን እኛ የእግዚአብሔር ልጆች እያሉ ሲከራከሩ እሱ ግን ምን ይላቸዋል ቁጥር ላይ ምዕራፍ ስምንት ዮሐንስ ወንጌል 44 እንዲላል እናንተ ከአባታችሁ ከዲያብሎስ ናችሁ የአባታችሁን ምኞት ልታደርጉ ትወዳላችሁ እርሱም ከመጀመሪያ ነፍሰ ገዳይ ነበር እውነትም በእርሱ ስለሌለ በእውነት አልቆመም ሀሰትን ሲናገር ከራሱ ይናገራል ሀሰትም የሀሰተኝ አባት ነው አለ ይላል እናንተ መግደል የምታስቡት የአባታችሁ የዲያብሎስ ምኞት ነው ይላል ወገኖቼ በዲያብሎስ ምኞት እየሄድን ህይወታችንን ከጥቅም ውጭ እንዳናደርግ እግዚአብሔር ዛሬ የሚመክረን ልባችሁን ፈትኑ ነው አሮጌው ነገር በህይወታችን እስካሁን ሩል እያደረገ እንዳይሆን እየገዛ እንዳይሆን ህይወታችንን እየተቆጣጠረ እንዳይሆን እድል ፈንታ አግኝቶ እንዳይሆን ዛሬም ጠዋትና ማታ የምንናፍቀው የምንሻው ነገር ምድራዊ እንዳይሆን እግዚአብሔር ይህን ያስጠነቅቃል ሰይጣን መቼም ቢሆን አያርፍም በተለይ ግን አማኞችን ማሰር የሚፈልገው በዚህ ነው ሀረር አካባቢ ድሮ ነው አንድ ወጣት ጌታን ተቀበለ እና አንድ ሰው ሲናገር ነው የሰማሁት ጌታን ተቀበለ እና የእሱ ደግሞ ችግር ምን ነበረ አለማዊ ሆኖ አስቴር አወቀን ነው በጣም የሚወደው የአስቴር ዘፈን በእና ከአንድ እስከ ሰባቱን እስከ ስምንት ብቻ የነበረው በዛ ዘመን ሁሉም አሉት ኦሪጂናሉ ምናምን አስቀምጦ በቃ የእሷን ነው የሚሰማው እና ወደ ጌታ ከመጣ በኋላም ፈተና እሷ ነበረች የተወሰነ ጊዜ የገባቸው አደለ እና በኋላ አንድ በጣም ይህን የሚያቅ ወንድም ደውሎ እንዴት ሆንክ ሲለው አለው እግዚአብሔር ይመስገን እነኛ ካሴቶች እንዴት ሆኑ ምና ብሎ ይ ንስሐ ገቡ እኮ አለው ያው የድሮ ታቃላቸው ካሴቶች ይደመሰስና ሌላ ነገር ይቀዳባቸዋል እና እንዴት ሲለው በቃ እንዳለ የአስቴራ ወቀደን እየደመሰስኩ መዝሙር ቀዳው የነተስፋ የጋቢ ሲሆን ደረጃ የከበደ መዝሙር ቀድቸበት አለው በሙሉ ንስሐ ገብተዋል አለው ኦ በጣም ደስ ይላል በቃ ሁሉ ነገር ተስተካክሏል አሁንማ በቃ የጌታ ልጆኝ ምናም ብሎ ይላል ከዛ በስንተኛው ጊዜ ተንበርክኮ እየጸለየ ተጎሮ ቤት ተርቀት ያስቴራወቀ ዘፈን ከፈቱ ከዛ ለካ ሳብ ብሎ እዛው በተንበረቀቀበት ያስቴራወቀን እንግዲህ መዝሙር አልላችሁ መቼ በቃ ማለት ጀምሯል ለካ የአስቴራወቀን ዘፈን በኋላ ተዚ ነው ብንን ሲል ያስተራወቀን ነው የሚለው በኢየሱስ ክርስቶስ ብሎ አለና ሰው ይወላጅ ከካሴቱ ላይ ደምስሶት ከልቡ ላይ ያልደመሰሰዋል ከዋና ዋናው እንትኑ ላይ አሉ ስታ አሁንና አንዳንዶቻችን አንዶቻችን ጥላቻ አለ ቂማ አለ በቀል አለ ማን አለ እንዳልነው ዘፈን አለ ዝሙት አለ ርኩሰ የተለያዩ ነገሮች በህይወታችን ከዋናው ዲሊት ያልተደረጉ ወይም ከ ከህይወታችን ያልተወገዱ ነገሮች ይኖራሉ እነኝህን እንግዲህ በጸሎት ማስወገድ ይገባል እግዚአብሔር አምላክ የተመሰገነ ይሁን ከክፉ ጎል ማሳነት ምኞት ግን ሽሽ በንጹ ልብ ጌታን ከሚጠሩ ጋር ጽድቅን እምነትን ፍቅርን ሰላምን አጥብቀህ ተከተል ይላል ሁለተኛ ጢሞቴዎስ ምራፍ ሁለት ቁጥር 22 ላይ ከክፉ የጎል ማሳነት ምኞት ግን ሽሽ ይልና ጽድቅን ፍቅርን ሰላምን እነኝህን የመሳሰሉትን አጥብቀህ ተከተል ይላል እና ወገኖቼ የምንርቀው ነገር እንዳለና የምንከተለው ነገር እንዳለ የእግዚአብሔር ቃል ይሄንን ይነግረናል እንግዲህ ጤናማ ያልሆኑ ምኞቶች በአማኝ ህይወት ውስጥ የሚያመጡትን ውጤት ይሄን ያህል ለዛሬ ካየን ይበቃል የሚቀጥለውን ደግሞ ኔክስት ዊክ እግዚአብሔር ቢል ቢፈቅድ የምናይ ይሆናል እንጸልያለን ሀሌሉያ። አባታችን እግዚአብሔር ሆይ እናመሰግናለን ዛሬም በምክርህ ግሩም የሆን ከአባት እህቶቼንና ወንድሞቼን የነፍሳችሁ ረሀብ ምንድን ነው ብለህ ጠይቀሃል ጌታ ሆይ ራሳችንን እንድንፈትን ራስን ፈትን ነው የሚለው ቃል ራሳችንን ብንመረምር ይላል ኤግዛማይን ዩርሰልፍ ይላል ራሳችንን መመርመር ያስፈልጋል ሰው መመርመር ሳይሆን ሌሎችን መፈተን ሳይሆን እኔ የትጋን ጋና ያለሁት እኔ የቱጋ ነኝ የህይወቴ ደረጃው የቱጋ ነው በእርግጥ እግዚአብሔርን በሚያከብር የህይወት አካሄድ ውስጥ ነኝ ወይ ብለን ራሳችንን ማየት እንድንችል እንድትረዳን እለምናሃል አቤቱ የእስራኤል ቅዱስ እግዚአብሔር ሆይ ለደካሞች ኃይል የምትሰጥ በኃጢአት እስራት ውስጥ ያሉትን ነፃ የምታወጣ ከክብር ወደ ክብር የምታሸጋግር ጌታ ነ መንፈስ ቅዱስ ዛሬ በህቶቼ ላይ ኃይልህ እንዲመጣ በወንድሞቼ ላይ ኃይልህ እንዲመጣ ዛሬ ረሃባቸውን እንድትቀይረው እግዚአብሔር ሆይ ምኞታቸውን እንድትቀይረው በጌታ በኢየሱስ ስም እጸልያል አንተን የማያከብር ምኞት ከሰዎች ህይወት የተወገደ ይሁን በኢየሱስ ይራገፍ በኢየሱስም ይነቀል በጌታ በኢየሱስ ስም የተነቃቀለ ይሁን አንተ የምትከብርበት ረሃብ የቃልህ ረሃብ የመንፈስህ ረሃብ እግዚአብሔር ሆይ በልጆች ልብ እንዲገባ እጸልያለሁ መንፈስ ቅዱስ ዛሬ ከዚህ ሰዓት ጀምሮ አንተን መራብ እንዲችሉ አንተን የተራበ ሰው ወደ ቃል ይሄዳል አንተን የተራበሰው ወደ መንፈስ ይሄዳል አንተን የተራበሰው ወደ ጸሎት ይገባል እግዚአብሔር ሆይ እንደ እያሱ ፊትህን የምንፈልግ እግዚአብሔር አምላክ እንደ ዳዊት ጠዋትና ማታ ነፍሴ እግዚአብሔርን ተራበች ተጠማች የምንል እንድንሆን እንድትረዳን እጸልያለሁ የሰይጣን ተንኮል የማታለሉ ሁሉ በኢየሱስም ከቅዱሳን ዙሪያ የተመታ እንዲሆን እለምንሃል በኢየሱስ ክርስቶስ ስም ኃይላቸው ይፍረስ እቅዳቸው ይፍረስ በጌታ በኢየሱስ ስም ጥንቆላቸው የፈረሰ ይሁን ዘላለማዊና ጻድቅ የሆንክ ጌታ ዛሬም ከእኛ ጋር ስላለ ምረትህ ከእኛ ጋር ስለሆነ እጅግ አርጌ አመሰግንሃለሁ ታናሹም ባርያህን ደግሞ ይህን ቃል ተናግሬ እኔም እግዚአብሔር ሆይ ቃልህ ያንተ ስለሆነ እኔም ደግሞ በዚህ ወጥ እንዳልያዝ እስከ ህይወቴ ፍጻሜ ድረስ ራቢ አንተ ሆነ ጥማቴ ሆነ እስከ መጨረሻው መሄድ እንድችል እርዳኝ እግዚአብሔር ሆይ በዚህ ያገለገሉትን ባሪያዎችህን እዚህ ቁጭ ብሎ የሰሙትን ሁሉ እንድትባርክ ሁሉን ለታመኑ እጆችህ አደራ አሳልፌ ሰጠው በጌታ በኢየሱስ ክርስቶስ ስም